አስተልን ተመልካቾቻችን አሁን የምንገኘው በኢትዮ በኖርዌ የኢትዮጵያ ኮሚኒቲ ሊቀመንበር ወይዘሮ ዙፋን አማረ ጋ ነው። የኢትዮጵያን ረሃብ በሚመለከት ከርሳቸው ጋር ቆይታ እናደርጋለን። መልካም ጊዜ። ወይዘሮ ዙፋን አማረ በኖርዌ የኢትዮጵያ ኮሚኒቲ ሊቀመንበር ይህን እድል ስለሰጡን በቅድሚያ እናመሰግናለን። እኔም ይሄ የሀገራችን የሚደርሰው በወገኖቻችን ላይ የሚደርሰው የረሃብ የርዛት ጉዳይ ግድ ብሏችሁ ከኛ መረጃ ለመጠየቅና በምን አይነት ሁኔታ እንዳለ ለማወቅ ልጠይቁን ስለመጣችሁኝ በጣም አመሰግናለሁ። ይህንን እድል ስለሰጣችሁ ኢትዮጵያ ውስጥ ያለውን ረሃብ እንዴት ይመለከቱታል? በእውነቱ እንግዲህ ኢትዮጵያ ህዝባችን ረጅም አመት በችግር ውስጥ በስቃይ ውስጥ ነው ያለው። ረሃብ አንደኛ መገለጫችን ሆኗል። በተለይ ደግሞ በአሁን ጊዜ ያለውን ረሃብ ስናይ በኢትዮጵያ ደርሶ ከሚያቀው ረሃብ በበለጠ የገዘፈ ረሃብ ነው አሁን ያለው። እንደምንሰማው ከሆነ እስከ 20 ሚሊዮን የሚጠጋ ህዝብ በዚህ ችግር ሰለባ ሆኗል። ይሄ ማለት ደግሞ ህዝባችን 100 ሚሊዮን ይገመታል የሚባለው ኢትዮጵያ ህዝብ አንባጠቃላይ በረሃብ የተጎዳው ደግሞ ወደ 20 ሚሊዮን ይሆናል የሚባለው። ይሄ ደግሞ ማለት ከአምስቱ ሰው ውስጥ አንድ ሰው በረሃብ ተጠቅቷል ማለት ነው። እና ይሄ እንግዲህ የችግሩ ምን ያህል የገዘፈ እንደሆነ ያሳየናል ማለት ነው። እና ወገናችን በትልቅ ችግር ውስጥ ነው ያለው። አብዛኛው ህዝባችን ትልቅ ችግር ውስጥ ነው ያለው ማለት ነው። አሁን የኢትዮጵያ ኮሚኒቲ ይሄን ረሃብ ለመታደግ የገንዘብ ማሰባሰብ ስራ እንደጀመረ ሰምተናልና ኮሚኒቲው እንዴት ተነሳሳ? የህዝቡስ ተቀባይነት ምን ያህል ነው? በእውነቱ እንግዲህ እኛ በዚህ በምንኖርበት አገር ውስጥ በስደት ብንኖርም በአካል እዚህ አውሮፓ ውስጥ ወይም ከኢትዮጵያ ውጭ ብንሆንም በመንፈስ ግን አገራችን ውስጥ ነው ያለነው። የቀን ተቀን ኑሯችን በሙሉ ስራ አገራችን ነው። የአገራችን እያንዳንዷ ኮሽ የምትል ዜና ሁሉ ግድ ይለናል፣ እንከታተላለን። ስለዚህ ወገኖቻችን ተራቡ ሲባል እኛ ተራብን ማለት ነው። እኛ በተግባር እዚህ በተደላደለ ኑሮ ውስጥ በተመቻቸ ኑሮ ውስጥ ብንኖርም የወገኖቻችን መራብ ግን ግድ ይለናል። ምንም ቢሆን የማንነታችን መገለጫ ነው እና የአንድ ወገናችን የአንድ የህዝባችን በዚህ ችግር ውስጥ መሆን እኛን እንቅልፍ አይሰጠንም። እንቅልፍ ስለማይሰጠን ይሄንን ዜና ከሰማንበት ጊዜ ጀምሮ እንዴት ነው የምናደርገው? ህዝባችን እንዴት ነው የምንደርሰው? በሚል ብዙ ውይይቶች እናካሄድ ነበረ። ለዚህ ደግሞ መነሻ የሆነው ነገር ምንድን ነው? በዚህ ጉዳይ ላይ እኛ ብቻ ሳንሆን በተለይ ደግሞ የአዲስ ቃል ኪዳን ታቦት የፈውስ አገልግሎት ሊቀመንበር ወይዘሮ ሰዋሰው ዮሐንሰን በዚህ ጉዳይ ላይ በጣም ግድ ብሏቸው ኢኒሼቲቭን ወስደው በራሳቸው ይሰሩ ነበር። በራሳቸው ለመስራት ማለት ነው። በራሳቸው ይሄ እንግዲህ ከአንድ ከእምነት ተቋም ከአንድ እንዴት ነው ለተራበ ከመደርስ ለታረዘ ከመደርስ ተቋም የሚጠበቅ ነገር ነውና ይሄ ነገር ግድ ብሏቸው መጀመሪያ ኢኒሼቲቭን ወስደው በራሳቸው ይሰሩበት ነበር። እኛም ደግሞ እንደ ኢትዮጵያ ኮሚኒቲ ለዚህ ህዝብ እንዴት ነው የምንደርሰው ይያልን ለብቻችን ዲስከስ እናደርግ ነበር። በዚህ ጉዳይ ላይ እንወያይበት ነበር እና ይሄ ወይዘሮ ሷሰው የሄዱበትን ደረጃ ስናይ
ቀጥታ ኮንታክት ማነው እሳቸውን አነጋገርናቸው ካነጋገርን በኋላ ከአዲስ ቃል ኪዳን ታውት የፎስ አገልግሎት ጋር በመሆን ነው ይሄን ስራ የጀመርነው። እሺ በድጋሚ በጣም እናመሰግናለን። አሁን ምን ደረጃ ላይ ነው ያለው የገንዘብ አሰባሰቡ? አሰራራችሁስ ምን ይመስላል? እንግዲህ ይሄንን ነገር እንደሰማን ቀድመም እንዳልኳችሁ ረፍታጣን እንቅልፋጣን ወገናችን እየተራበ ነው ያለው። በተለይ ደግሞ ህፃናትና ሴቶች ናቸው የተጎዱት። ከአካባቢያቸው ከረጅም ቦታ እየራቁ ወደ ከተማ ነው እየመጡ ያሉት። ስለዚህ የነኚህ ህዝቦቻችንን መድረስ ግዴታ ነው በሚል ነገር ነው የተነሳነውና ከዚህ በመነሳት መጀመሪያ ላይ እንዴት ነው ገንዘብ አሰባስበን ልንደርሳቸው የምንችለው? ምንድነው ማድረግ የምንችለው? መድኃኒት ነው አላክም የምንችለው? አልባሳት ነው አላክም የምንችለው? ወይስ እንደው በተቻለ አፋጣኝ ጎርሰው የሚያድሩት ነገር ነው መላክ የምንችለው የሚለው ነገር ነው መጀመሪያ እንትን ያለውና በዚህ የተነሳ ለሁሉም ነገር መድኃኒትም ለመግዛት ይሁን ለሌላም ነገር ቢሆን ገንዘብ ነው ዋናው ምንጭ። ስለዚህ ገንዘብ እንዴት ነው የምናሰባስበው በሚለው ነገር ላይ ያው አንድ ዝግጅት አድርገን ገንዘብ ማግኘት እንዳለብን ወሰንን። ከዚህ የተነሳ ያው እንደ ኮሚቴ አንድ ግብረ ኃይል አቋቋመን። ያ ግብረ ኃይል የሃይማኖት ተቋማትን ያካትታል፣ የእምነት ተቋማትን ያካትታል፣ በዚህ ሲቪክ ማህበራትን በዚህ በተለይ ደግሞ በኦስሎ አካባቢ የሚንቀሳቀሱ ሲቪክ ማህበራትን ያካትታል እና ኮሚኒቲውን ነኝን ሁሉ በማሰባሰብ አንድ ኮሚቴ አንድ ግብረ ኃይል ነው ያቋቋመው። በዛ ግብረ ኃይል የተነሳ ህዝባችንን መድረስ አለብን፣ ህዝባችንን ለመድረስ ህዝባችን የተቻለውን ነገር ለማዋጣት በግድ በእነኚህ በኩል ነው ህዝባችንን ልንደርስ የምንችለው። ስለዚህ መጀመሪያ ግብረ ኃይል ያቋቋም ነው። ግብረ ኃይሉ ከተቋቋመ በኋላ ማድረግ ያሰብነው ምንድነው? አንድ ትልቅ የገንዘብ ማሰባሰቢያ ዝግጅት ማዘጋጀት ነው። ያንን የገንዘብ ማሰባሰቢያ ዝግጅት ደግሞ ስናዘጋጅ ህዝባችን መግቢያ ትኬት መግዛት አለበት፣ ገንዘብ ነው የምንፈልገው እና ትኬቶች ነው ያዘጋጀነው። ግብረ ኃይሉ ወዲያው ፕሮግራሙን ነደፈ። ትኬቶች ማዘጋጀት አለብን፣ በእነኛ ትኬቶች ገንዘብ እንሰበስባለን፣ እንደገና የገንዘብ ማሰባሰቢያ ፕሮግራም እናዘጋጃለን፣ ጨረታዎች ይካሄዳሉ፣ ሰዎች በተቻላቸው የተቻላቸውን ነገር ይሰራሉ። ቅድም ጠቅሼዋለሁ ከአዲስ ቃል ኪዳን የፎስ የአዲስ ቃል ኪዳን ታውቴ ፎስ አገልግሎት ጋር ስንሰራ መጀመሪያ ሳቸው ከኖርዌይ ውስጥ ካሉ እርዳታ ድርጅቶች የኖርዌጂያን የእርዳታ ድርጅቶች ጋር ኮንታክት ነበራቸው እና በዛ የተነሳ በለዚህ ጉዳይ ተቋቋመ አንድ አካውንት አለ እና መጀመሪያ ላይ የተደረገው ምንድነው በዛ አካውንት ውስጥ ሰው የተቻለውን ገንዘብ ያህል እንዲያስገባ ነው። በሌላ በኩል ደግሞ አሁን እኛ ይሄንን ገንዘብ ማሰባሰብ ዝግጅት እናዘጋጅ ምናልባትም ሰው ለምን ራሱ ኮሚኒቲው እጁ ካለበት ኮሚኒቲው ከገባ በራሳችን እናዘጋጀው ነገር ለምን እናሰባስበው ነገር ለምን አይኖርም የሚሉ ጥያቄዎችም ስለመጡ ከዚህ የተነሳ በኮሚኒቲው የራሱ አካውንት አለ። በዛ አካውንት ውስጥ ሰዎች ገንዘብ ማስገባቸው የተቻላቸው 1000 ሊያስገቡ ይችላል፣ 10000 ሊያስገቡ ይችላሉና አካውንት አለ። ለዚህ ጉዳይ ሁሌም የምንጠቀምበት ለዚህ በሰዎች ላይ በሚደርሱ ጉዳቶች አደጋዎች ለምሳሌ ካሁን በፊት ሳውዲ አረቢያ ወገኖቻችን ድንገት እንዲወጡ ተደርገዋል፣ ብዙ ችግሮች ነበረባቸው። ያኔ ለነሱ እርዳታ ለመስጠት የተከፈተ አካውንት አለ። አሁንም ያንን የእርዳታ አካውንት ነው የምንጠቀመው። ሁሌም ለኢመርጀንሲ ለሆኑ ነገሮች የምንጠቀምበት አካውንት አለ። አሁንም በዛ አካውንት ነው የምንጠቀመው እና ሰው እዛ ፕሮግራሙ ላይ መገኘት ባይችል ትኬቶቹን መግዛት ባይችል ቀጥታ ግን እዛ ባንክ አካውንት ውስጥ ገንዘብ ማስገባት ይችላል። እና በእነኚህ ሁኔታዎች ነው እንግዲህ አሁን ገንዘቡን ለማሰባሰብ ፕሮግራም ያደረግነው። በጣም እናመሰግናለን። አሁን እርዳታ ለመስጠት የሚፈልጉ ወይም መስጠት ያለባቸው ኢትዮጵያውያንና እንዲሁም ሌሎች ሀገሮች ሰዎች ኖርዌጂያኖችን ጨምሮ
ከነሱ ምን ይተበቃል? የመጨረሻው ዘላቂ መፍትሄው ለረሃው ምንድነው ብለ አስባለሁ። እኔ በተያያዘ አንድ ጥያቄ አለኝ እዚህ ጋር። እንደሚታወቀው ረሃብ በጣም ከባድ ነገር ነው። እየተራበ ያለው ህዝብ ህፃናትንና አርጉዞችን የሚያጠቡ እናቶችን ጨምሮ የአልሚ ምግብ ችግር፣ የመድኃኒት ችግር ብዙ ችግር ነው ያለውና ጦርነት እንኳን ቢሆን አትሊስት ከረሃብ የተሻለ ነው። ጦርነት እየበላ ነው የሚዋጋው። ጦርነት ውስጥ የሚገባ ሰው በምግብ ራሱን ተቋቁሞ ነውና ይሄ ነገር በጣም ሁሉንም የሚመለከት ነው። እንደ ተባለው ብዙ እንቅስቃሴ ከኖርዌጃን እንኳን ድርጅት ጋር ሆኖ ብዙ እንቅስቃሴ እያደረገ ነው። እና የኢትዮጵያ ኮሚኒቲ ኢትዮጵያውያን በኦስሎና አካባቢ ብቻ አይደለም ያሉት በአጠቃላይ በኖርዌይ አሉ። እና ምን አይነት እንቅስቃሴ ነው ያደረገው? ለምሳሌ በስታቫንገር ያሉ ሁሉ ደርሷቸው መምጣት ባይችሉ ዝግጅቱ ላይ መምጣት ባይችሉ ያንን አካውንት ቁጥሩን ኦፕን አድርጎ እንዲያውቁ ተደርጎ ሰዎች በዛ የሚችሉትን እንደተባለ 10000 5000 50 ክሮነር 100 ክሮነር ከሚችለው ያህል ሰው እንዲያስገባ ምን አይነት እንቅስቃሴ ተደርጓል? ኦኬ ከመጨረሻው ድነሳና ወደ መጀመሪያው ጥያቄ ሄዳለሁ። ይሄንን እንግዲህ ኢትዮጵያ ኮሚኒቲ ዋናው መስሪያ ቤቱ ኦስሎ ይሁን እንጂ እዚህ ኦስሎ ይሁን እንጂ ብራንቾች አሉት። በርገም ብራንች አለ፣ ስታቫንገር ብራንች አለ እና በተለያዩ ቦታዎች ብራንቾች አሉን። እና የብራንቾቻችን ሰዎች ኮንታክት አድርገናል። እዛም ቦታ ትኬቶች ልከናል። እነኛ ትኬቶች ተሸጠው ያው በገንዘብ መልክ ይመጣሉ ማለት ነው። እና ሰዎች እንኳን መምጣት ባይችሉ ትኬት ገዝተው መተባበር ይችላሉ። በሁለተኛ ደረጃ የባንክ አካውንቱን አሁን በፌስቡክ ኔትወርኮች አሉ። በኔትወርክ ነው ያሰራጨ ነው። እነኛ ሰዎች ኔትወርኩም ውስጥ አሉ፣ የፌስቡክም እንትን አሉ እና በቫይበርም ነው። እና ያንን ነገር እንዳገኙ በዛ አካውንት ያስገባሉ ብለን እናስባለን። ሌሎቹ ምናልባት ልንደርሳቸው ያልቻልናቸው ሰዎች ቢኖሩ እንኳን ይሄ ነገር ይደርሳቸዋል ብለን እናስባለን። እና በዚህ መልኩ በኦስሎ ብቻ ተወስነን ሳይሆን በኖርዌይ ጠቅላላ ይሄንን ነገር ለማድረግ ያሰብነው። አዎ ቀድሞም እንዳልችው ረሃብ ጊዜ አይሰጥም። አልሚ ምግቦች ያስፈልጋሉ፣ መድኃኒት ያስፈልጋሉ። ግን ለሁሉም ዋናው ቁልፉ ገንዘብ ነው። አዎ እና እኛም ገንዘብ ላይ ያተኮርነው ለዚህ ነው። ገንዘቡ ከሄደ በኋላ መድኃኒት ሊሆን ይችላል፣ አልሚ ምግብ ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። እና ገንዘቡ ላይ ያተኮርነው ለዚህ ነው። ሌላኛው ጥያቄ ምንድነው? የኢትዮጵያ ኮሚኒቲ እና የኖርዌጂያን ማህበረሰቦች በጋራ ምን ያህል ሄደውበታል የሚለው ነው። የኖርዌጂያን ድርጅቶቹ በራሳቸው የራሳቸው ፈንድሬዚንግ እየሰሩ ነው። በራሳቸው መንገድ ህዝባቸውን እንዴት እንደሚደርሱ ያቃሉ። በራሳቸው መንገድ እየሄዱበት ነው። እኛም ደግሞ ህዝባችንን እንዴት እንደርሷልን የምንለውን የራሳችንን መንገድ ነድፈን እየሰራን ያለ ነው። በመጨረሻው ግን የሁለቱም አንድ ላይ ነው ሆኖ ለህዝባችን የሚደርሰው። ምን ይጣበቃል ከህዝቡ ምንድነው መርክት ያለው? ማለት እርዳታውን ለመስጠት ከሚፈልገው ህዝብ ማለት ነው። እርዳታውን የሚሰጠው ህዝብማ ግዴታው ነው። በምንም ሁኔታ ቢሆን ማንም ኢትዮጵያዊ አይደለም ቤተሰብ ባይኖረው አክስት፣ አጎት፣ ዘመድ ራሱ ኢትዮጵያዊ መሆን በራሱ አንድ ኢትዮጵያዊ ተራበ ተቸገረ ሲባል ግድ ሊለው ይገባል ነው ምንሩኛ። ግድ ሊለው ይገባል። ማንነቱን ሊለውጥ አይችልም። እና የግድ መሳተፍ አለ። አዎ ማንም ሰው የውዴታ ግዴታ አለበት ነው ምንለው። የውዴታ ግዴታ ማንነት ያስገድደዋል ነው ምንለው። እና ሁሉም ሰው በዚህ ጉዳይ ላይ መረባረብ አለበት ነው ምንለው። አዎ ትክክል ነው። በባህላችን አንድ ሰው ሲታመም አንድ ሰው ሲሞት ስርዓቱ እንኳን ለቅሶ ይመጣል። እና 20 ሚሊዮን ሰው የተወሰነው ሲሞት የተወሰነው ለመሞት ሲቃረብ ቢያንስ ለለቅሶ ካለም ባህላችን እንኳን
ህብረተሰቡ መሰለኝ ደግሞ ሌላው ነገር ምንድነው እኛ ብቻ አይደለንም ዓለም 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 እንግዲህ ኢትዮጵያዊ አይደለም ያለም ህዝብ ግድ ብሎት በሚዲያዎች የኢትዮጵያን ራሃ ያሰራጩ ነው ያሉት በዓለም አቀፍ ደረጃ ብዙ የተለያዩ ድርጅቶች ለኢትዮጵያ እርዳታ ለመስጠት የተቻላቸው ያደረጉ ነው ያሉት እኛ የችግሩ ዋነኛ ባለጉዳዮች ሆነን ዝም ምንልበት ምክንያት የለንም ዝም ብለን ምንተኛበት ቸል ምንልበትም ምክንያት የለንም ብዬ ነው የማስበው እስኪ ዘላቂ መፍትሄውን አጠራርገው እንደሩንና በዚህ እንጨርሳለን የዛሬውን እንግዲህ ምንድነው ይሄ ችግር ኢትዮጵያ ሰዎችም ዘርፈ ብዙ ችግር ነው ያለው ይሄ ችግር አሁንኛ እንደ ኢትዮጵያዊነት እንወጣ ተቻለንን እንወጣ ነው እንጂ ይሄንን ችግር እንቀርፋለን ብለንም አይደለም የችግሩ ግዝፈት የኛን ኢትዮጵያውያንን ብቻ ሳይሆን የዓለምን መረባረብ የሚፈልግ ነው በዘላቂነት ግን ምንድነው ሊሆን የሚችለው ህዝባችን ባለበት ቦታ እንዴት ነው ሰርቶ መኖር የሚችለው ሰርቶ ሊኖር የሚችልበት ሁኔታዎች መመቻቸት አለባቸው ለምሳሌ የተፈጥሮ ችግር ሊኖር ይችላል ያን የተፈጥሮ ችግር ግን ፎርካስት ማድረግ ይቻላል ፎርካስት ሲደረግ ቅድመ ዝግጅት መደረግ ይችላል ሰው ከቀየው ሳይፈናቀል እንዲህ የከፋ ችግር ላይ ሳይደርስ በጊዜው ነገሩን መቆጣጠር ይቻላል ቀደም ብሎ ችግሩ ከመድረሱ በፊት ለዓለምም ይሄ ደርሳል ተብሎ ለዛ እርዳታ ሊሆን የሚችል ነገር መዘጋጀት አለበት ይሄ እንግዲህ መቼም ባንድ ቀን ዴሊት አድገን ራሳችን በመግብ ችለን እርዳታ አንፈልግም አንልም ራሳችን እስክንችል ድረስ እርዳታ ያስፈልጋል ያንን እርዳታ ግን ቀድመን ነው መጠየቅ ያለብን ልክ ሁኔታው ሲከሰት ሳይሆን ሌላው ህዝቡ ባለው ምናልባት የቆየ አሰራር ዘዴ ሊሆን ይችላል ያኗኗር ዘዴ ሊሆን ይችላል ያ ትምህርት ያስፈልገዋል እንግዲህ ህዝቡ ማለት ነው ባዛው ባለበት ቦታ እንዴት ብሎ ነው ራሱን ማሳደግ የሚችለው እንዴት ብሎ ነው ራሱን መቻል የሚችለው ይሄ እንግዲህ የምሁራንንም ጥናትንም ምንም የሚጠይቅ ነው እና ይሄ እንግዲህ ህዝቡ ችግሩ ሊቀረፍ የሚችለው ይሄ ነው ግን አሁን አፍንጫችን ስር ያለውን ይሄንን ረሃብ እንዴት ነው የምንቀርፈው ስንል እኛ እንደ ኢትዮጵያዊነት እናዋጣለን ይሄንን ደግሞ ዓለም እንዲተባበረ በያለንበት አካባቢ ሁሉ አካባቢያችን ማስተባበር ልክ አሁን እኛ እንዳደረግነው ማለት ነው እኛ ኖርዌጂያኖችን አስተባብረን ኖርዌጂያኖቹ በራሳቸው ሚዲያ አውጥተውት ኢትዮጵያ ውስጥ ረሃብ እንዳለ ችግር መረዳትን እንዳለባቸው እንዳሳወቁት ሁሉ ማንም ኢትዮጵያዊ ባለበት ይህንን ነገር ሊሰራ ይገባዋል ብለን ነው የምናስበው እና ወይዘሮ ዙፋን አማረ እንዳሉት የአገራችን ባህል አለ ተምሳሌያዊ አነጋገር 50 ሰው 50 ሎሚ ለአንድ ሰው ሸክሙ ነው ለ50 ሰው ግን ጌጡ ነው የሚባል ነገር አለና ያው የሀገራችን ጉዳይ ነው ሁላችንም ይመለከተናል ሰባይነት ያለው ሰው ሁሉ የረሃብን ነገር ሊያውቀውና ሊያስብበት ይገባልና እንዳላችሁት እንግዲህ በስብሰባችሁም ላይ ተገኝተን ሌሎች ዘገባዎችን ለማዘጋጀት እንሞክራለን ከዛ በተጨማሪ ደግሞ ከኢትዮጵያ ኮሚኒቲ በተጨማሪ የኢትዮ ኖርዌይ ራዲዮና ቴሌቪዥን ዝግጅት ክፍልም ለመላው ኢትዮጵያዊ አስተዋጽኦ እንዲያደርግ መልእክት ያስተላልፋል በዚህ አጋጣሚ እርሶንም በጣም አመሰግናለሁ እኔም እንግዲህ ለተደረገልኝ ቃለ መጠይቅ በጣም አመሰግናለሁ እየሰራችሁት ያለውን ነገር ያው በሚዲያ ከታተላለሁ ጥሩ ስራ ነው ይሄ እንግዲህ አንድ ኢትዮጵያዊ አገሩን አግልቶ ለማሳየት ትልቁ ነገር ሚዲያ ነው ሚዲያ ሁሉን ይደርሳል አንድ አባባል አለ ጦር ከፈታው ወሬ ይፈታው ወይንም ከሺ ጦረኛ አንድ ጋዜጠኛ ይባላል እና አንድ ጋዜጠኛ በሚዲያ ወይም አንድ አርቲክል ሲጻፍ ብዙ ሰዎች ያነቡታል ብዙ ሰዎች ያዳምጡታል እና አንድ ጋዜጠኛ ወይም አንድ ሚዲያ ሰውን ኮንቪንስ ለማድረግ ያለው ኃይል በጣም ትልቅ ነው እና እናንተም እየሰራችሁት ያለው ነገር በጣም ትልቅ ነው
እና በዚህ አጋጣሚ እናንተንም ላመሰግነው እወዳለሁ። ይሄም ነገር ደግሞ ግድ ብሏችሁ ከኛ ጋር መተባበርና አብራችሁ ለመስራትም ይሄንንም ደግሞ ሁኔታ ለሌላው ሰው እንዲደርስ ጉልበት ስለሆናችሁንም በጣም አመሰግናለሁ። በጣም አመሰግናለሁ።